የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት መሪ ቅድ ላይ ከተለያዩ የማህበረሰብ ክፍሎች ጋር ውይይት አካሂዷል። ቢሮው ከጸጥታ መዋቅርና ከማህበረሰቡ ጋር በቅንጅት በመሰራቱ አዲስ አበባን የሰላም ተምሳሌት ማድረግ መቻሉን በውይይት መድረኩ ገልጿል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የከተማዋ ነዋሪዎች በከተማዋ ከቀላል እስከ ከባድ ወንጀል እንዳይፈጸም ቀድቦ በመከላከል ረገድ ከፍተኛ አስተዋጽኦ እንዳላቸው ገልጸው በመዲናዋ ያለውን አስተማማኝ ሰላም ቀጣይነት ለማረጋገጥ ነዋሪዎቹ ተሳትፏቸውን ማጠናከር እንዳለባቸው ገልጸዋል። የጸጥታ ስራ የጸጥታ ሁኔታ አይን በመክፈትና በመክደን መካከል የሚገለጽ ነው። ስለዚህ የጸጥታን ስራ ጸጥታን እንዳይናችን ብለን መጠበቅ ትልቁ ስራችን ተደርጎ መውሰድ ያስፈልጋል ማለት ነው። እናንተም በሐሳብ አስተያየት ስትሰጡ እንደነበረው ሰላም የሁሉ ነገር መሰረት። ያለ ሰላም ምንም ማድረግ የምንችልበት ሁኔታ የለም። ለሰላም ትልቅ ዋጋ መስጠት ያስፈልጋል። ሰላም መሆን ሲቻል ብቻ ነው ሀገር የምትለማው የምትበለጽገው። ያንድን ሀገር ሰላምና ደህንነት ለማረጋገጥ የማህበረሰብ ተሳትፎ የማይተካ ሚና እንዳለ ይታወቃል። የውይይቱ ተሳታፊ ነዋሪዎችም ይህንኑ ዓላማ ለማሳካትና የመዲናዋን ሰላምና ጸጥታ አስተማማኝነት ለማስቀጠል እንደ ወትሮ ሁሉ ጠንክረው እንደሚሰሩ ተናግረዋል። መንግስት የሚችለውን እየሞከረ ነው። እኛ አዲስ አበባ ያለን ሰዎች እንርዳው መንግስትን። አማራ ያሉት ወንድሞቻችን ወንድሞቻችን ናቸው። ኦሮሞ ያለው ወገኔ ወገኔ ነው። በረሃ ያሉት ኑ ግቡ። እምቢ ካሉ ግን ሁላችን መታገል አለብን። የሰላም እጦት እንዳይመጣብን ከዚህ በበለጠ መስራትና መተሳሰብ ይጠበቅብናል። አጥራችን እንዳይናር ደግሞ አጥራችን መጠበቅ አለብንና አሁን ውበት ሰጥቶናል። ያማረ ነገር ሁሉ ደግሞ ተፈላጊ ነው። እኛ ውበት ብቻ ኖሮን 24/7 እየተሰራ እየተስተካከለ ያለ አዲስ አበባ በሆነችበት ሰዓት ይሄ ነገራችን እንዳይበላሽ አይን ውስጥ ስለገባን አሁን የባሰውን መተኛት የሌለብን ሰዓት ነው። ትምህርት ቤት ዙሪያ ውስጥ የሚገቡ ልዩ ለተማሪዎች የማይገባ ነገር እያዙ ይገባሉ። ያንን ወደፊት እንዴት አድርገን ነው እነዛን ልጆች መክረን እንዴት አድርገን ነው መሄድ ያለብን? እንዴት ነው ማስተካከል ያለብን? ልጆቻችን በጣም ብዙ ነገሮችን ስናይ በጣም በሚያሳዝኑ ሁኔታ ስለሆነ ነው በተማሪዎች ትልቅ ስራ መስራት ያስፈልገናል። የጸጥታ ስራዎችን በቴክኖሎጂ ተደግፈ ለማድረግ በ2017 በጀት ዓመት በትኩረት እንደሚሰራና በኮሪደር ልማቱ ጥሩ ጅማሮ መኖሩን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ገልጸዋል። የህግ የበላይነትን በፈጠነና በጣም ውጤታማ በሆነ መልኩ ለማረጋገጥ እጅጉን ያግዛል። ቅድም እንደተነሳው በሰዎች መረጃና ማስረጃ ጥቆማ የሚሰጡ የጸጥታ መረጃዎች ትልቅ ዋጋ አላቸው። ከሰው እይታና መረጃ ጆሮ ውጭ የሆኑትን ጉዳዮች ደግሞ በበላይነት 7/24 ሆኖ የሚቆጣጠር ደግሞ ቴክኖሎጂ መግጠም ደግሞ የበለጠ ሁለንተናዊ ጸጥታችንን ለማረጋገጥ እጅጉን ያግዛልና በተለይ ከተማ አስተዳደሩ የጀመራቸውን የሲሲቲ ካሜራ የገጠማ ስራዎች አሁን በቀጣይ በጀት ዓመት በቅድ ይዘን ማህበረሰቡም ጭምር በተለይ የጋራ መኖሪያ ቤት አካባቢ ያሉበት ወደ ሰፈር ወደ መንደሩ ማህበረሰቡ የየራሱን አበርክቶ አስተዋጽኦ በገንዘብም በጉልበትም ድጋፍ እያደረገ እነኚህ ካሜራዎች እንዲገጠሙ የማድረግ ረገድ ላይ በትኩረት የምንሰራ ይሆናል ማለት ነው። በ2017 ዓመተ ምህረት የሚከበሩ ህዝባዊ ባህላዊና ሃይማኖታዊ በዓላት በሰላም እንዲከበሩ ማህበረሰቡ ተሳትፎ እንዲቀጥል ኃላፊዋ ጥሪ አቅርበዋል። Thank you.